እውነቱን አውጪ በእውነት አባባ በእውነት ምነው ዘገየሽ ቢዘኝ ጎልማሳው ቢዘኝ እንዴት ቢንቀኝ መናቅ አይደለም መናቅ ታዲያስ ምንድን ነው ምንም አላውቅም ምንም ተላፏል ነበር አሁን አባባ እኮ ምንድን ነው ፍቅር እኮ ነው ይኸውልኝ ስሙልኝ አዳምጡኝ ጉዴን ዘመናዋ ልጄ ስድር ራሷን ስድር ራሷን እኔ ላንዱ ድሬ ለወቅስ አስባት የመንገድ ጩልሌ ኤዮስ ዮስታት ምን አባሽ የታባሽ ምን አባሽ ሆነሽ እንዲሁ በሜዳው ፍቅር ያዘሽ ሳውቀው ሳይሰማው ቤተ ዘመድሽ የመንገድ ጋላቢ ምን ነው ማግባትሽ መልሽልኝ ሽን ይዝጋው ለምን አባባ ለምን እኮ ምንድን ነው ፍቅር እኮ ነው ምነው ጋብቻ ግልጽ ነው አይደለም ሚስጥር ለመመስረት ዳር ሚዛን ነው ፍቅር ሚዛን ነው ፍቅር አባባ ትከፋ አትቆጣኝ እኔ ህፃን አይደለሁም አማክሩኝችን ሰው ምክር የማይገባት ሆናለች ብኩን ሰው ሆናለች ብኩን ሰው የአባቴ እናት ባህል ሁሉም ተረሳና ጋብቻ መንገድ ላይ ሆነ በጎዳና ሆነ በጎዳና ሙሽሪት ሙሽራው ሁለቱም ሳቁ ነበረ ጋብቻ እንታጣየቁ አሁን ኤቢሲዲ ስልጣኔ ተምራ ዛሬ ትታያለች ልጄ ራሷን ግራ እሺ
ናበዩ።